ሃይ ጋይስ እንዴት ናችሁ? ሰላም ነው? ክብራን የቃሲም ቲዩብ ቤተሰቦችና የቻናላችን ተከታታዮች እንደምን አላችሁ? ቃሲም ነኝ። በዚህ ቪዲዮ ለዩቲዩበሮችና ለቲክቶከሮች ጠቃሚ ቱቶሪያል አሳያችኋለሁ። ይህን ቪዲዮ ተወዱታላችሁ፣ ላይክ ማድረግ እንዳትረሱ። ለዚህ ምርጥ ቻናል አዲስ የሆናችሁም በቀላሉ ሰብስክራይብ በማድረግ ቤተሰባችን ሁኑ። በዚህ ቪዲዮ የማሳያችሁ የቪዲዮዎቻችን ባክግራውንድ ላይ እንዴት አድርገን በቀላሉ ግሪን ስክሪኖችን ማስገባት እንደምንችል የማሳያችሁ ይሆናል። አሁን ወደ ጉዳይ ጓደኞቼ በመጀመሪያ ወደ ጉግል ክሮማችን እንሄዳለን። ክሮም የተባለው አፕሊኬሽን ላይ እንገባና ላይ ከቀኝ በኩል ያሉትን ሶስት ነጥቦች አንድ ጊዜ ክሊክ በማድረግ ዴስክቶፕ ሳይት የሚለውን እናበራለን። እናም አሁን ስልካችንን እንደ ኮምፒውተር መጠቀም እንጀምራለን ማለት ነው። እዚህ ሰርች ኢንጂኑ ላይ ግሪን ስክሪን ብለን ሰርች እናደርጋለን። ከዚያም እንደምትመለከቱት ግሪን ስክሪኖች እዚህ ጋር ይከፈቱልናል። ይህንን ፒክቸሩን ጫን ብለን በመያዝ ዳውንሎድ ኢሜጅ የሚለውን አንድ ጊዜ ክሊክ በማድረግ ኢሜጁን ዳውንሎድ እናደርጋለን። ይሄ ከዚያም ጉግል ፕሌይ ስቶር ላይ በመግባት ሰርች ኢንጂኑ ላይ ካፕከት ብላችሁ ትጽፉና ሰርች ስታደርጉት አፕሊኬሽኑ ይመጣላችኋል። እንደምታዩት አፕሊኬሽኑ ይሄ ነው። ቪዲዮ ኤዲተር ነው። አፕዴት ነው የሚለኝ እኔ ምክንያቱም ስላወረድኩት ነው። እናንተ ካላወረዳት ኢንስቶል ታደርጉታላችሁ ማለት ነው። እኔ ስላወረድኩት እንደምትመለከቱት አፕዴት ነው የሚለኝ። አፕዴትም ጠይቆኛል። ስለዚህ ስላወረድኩት እናንተም ይሄንን ካወረዳችሁ በኋላ እሱን ተከፍቱታላችሁ። ከዚያም እዚህ ጋር ኒው ፕሮጀክት የሚለውን አንድ ጊዜ በቀላሉ ክሊክ ታደርጉታላችሁ። እሱን ክሊክ ታደርጉትና እዚህ ጋር ፎቶ የሚለው ኦፕሽን ላይ ትሄዳላችሁ። አሁን ዳውንሎድ ያደረግነው ግሪን ስክሪን እዚህ ጋር እናገኘዋለን። እሱን ክሊክ እናደርግና ከታች አድ እናደርጋለን። አድ የሚለውን ክሊክ በማድረግ ከዚያም ይሄንን እንደዚህ ይዘን እናረዝመዋለን። የፈለጋችሁትን ያክል ሰከንድ እንዲጫወት ይህ ግሪን ስክሪን ማርዘም ማሳጠር ትችላላችሁ ማለት ነው። እኔ አሁን የማሳያችሁ ለ40 ሰከንድ ያክል በሚሆን ቪዲዮ ላይ ስለሆነ ይህን ያክል አድርጌዋለሁኝ። ከዚህ እዚህ ጋር እነዚህ ኦፕሽኖች ከታች ኤዲት፣ ኦዲዮ፣ ቴክስት፣ ስቲከርስ፣ ኦቨርላይ፣ ኢፌክትስ፣ ፊልተርስ፣ ፎርማት፣ ካንቫስ የሚባሉ እነዚህ የተለያዩ ኦፕሽኖች እዚህ ጋር ይከፈቱልናል። ኦቨርላይ የሚለውን ይህንን ኦፕሽን ክሊክ እናደርግና አሁንም አድ ኦቨርላይ የሚለውን ከታች ፕላስ ምልክት ያለበትን በቀላሉ ክሊክ እናደርገዋለን። አሁን ቪዲዮ የሚለው ላይ እንመለሳለን። ፎቶ ከሚለው ወደ ቪዲዮ እንመለሳለን። ከዚያም እንደምትመለከቱት ቪዲዮአችሁ እዚህ ጋር ይመጣል ማለት ነው። እኔ አሁን ይህንን ቪዲዮ ክሊክ አደርጋለሁ። ከዚያም አድ የሚለውን ከታች ክሊክ በማድረግ እናደርግና እያጫወትን እናየዋለን። እስኪ እሺ ጓደኞቼ ይሄንን ይመስላል። ስለዚህ ቪዲዮውን አንድ ጊዜ በመንካት ከታች እዚህ ጋር ኦፕሽን እንደዚህ በማንሸራተት ወደ ግራ በማንቀሳቀስ ስክሪናችን እዚህ ጋር ሪሙቭ ባክግራውንድ የሚል ኦፕሽን ይመጣል። እሱን ክሊክ እናደርጋለን። ሪሙቭ ባክግራውንድ የሚለውን ኦፕሽን በቀላሉ ክሊክ እናደርጋለን። አሁን ፕሮሰስ ላይ ይገኛል ማለት ነው። ሪሙቭ እያደረገ እንደምትመለከቱት እዚህ ጋር ሪሙቭ ባክግራውንድ 3% 4% እያለ 100% ይሞላል ማለት ነው። እንጠብቀዋለን። 100% ጨርሷል። አሁን ሪሙቭ ሆኗል ባክግራውንዳችን። እስኪ ፕሌይ አድርገን እንሞክረው የሰራነውን ስራ። እሺ እንደምትመለከቱት ዋው አሜዚንግ፣ እጅግ በጣም የሚያምር ስራ ሰርተናል ማለት ነው። ባክግራውንዳችንን በዚህ መልኩ በግሪን ስክሪን ተክተናል። አሁን ወደ ቀጣዩና ሶስተኛው ስቴፓችን እናልፋለን። ይሄም እዚህ ጋር ከላይ እንደምትመለከቱት 720 ፒክሰል የሚል አለ። ወደ ታችም የሚያሳይ ቀስት አለ ከጎኑ። እሱን ስንነካው ሪዞሉሽን እዚህ ጋር መምረጥ እንችላለን ማለት ነው። 1080 ላይ እናደርገዋለን። ይሄ
ፍሬም ሬቱ ችግር የለውም 25 ላይ ቢሆንም 30 ላይ ቢሆንም ችግር የለውም ፍሬም ሬቱ 30 ላይ ያደረኩትኝ እኔ እሺ ተመለከቱ የቀስት ምልክት አለ ወደ ላይ የምታሳይ የቀስት ምልክት አለች እሷን ክሊክ እናደርጋታለን አሁን ቪዲዮአችን ኤክስፖርት መሆን ጀምሯል ማለት ነው እሺ ጓደኞቼ አሁን ኤክስፖርት አድርገናል ቪዲዮአችንን አውርደናል እስኪ እናጫውተው እዚሁ ላይ እንደምትመለከቱት ይሄንን ይመስላል አሁን ይሄንን ከላይ ዳን የሚለውን ቁልፍ አንድ ጊዜ መጫን አለብን ዳን አድርገናል አሁን ያወረድነው ቪዲዮ ይሄን ይመስላል ይህ የሚገኘው ፋይል ማናጀራችን ላይ ነው እናም ይሄን ቪዲዮ ወደ ካይን ማስተር አፕሊኬሽን በመውሰድ ግሪን ስክሪኑን በማስወገድና የፈለግነውን አይነት ፒክቸር ወይም ቪዲዮ በመተካት ቪዲዮዎቻችንን በቀላሉ እጅግ በጣም ውብና አይን የሚስቡ ማድረግ እንችላለን ማለት ነው ይህ ቪዲዮ ከተመቻችሁ ላይክ ግጩት እንዲሁም ለዚህ ምርጥ ቻናል አዲስ የሆናችሁም በቀላሉ ሰብስክራይብ በማድረግ የቻናላችን ቤተሰብ ሆኑ ፒስ